ወቅታዊ ሁኔታን በማስመልከት ከትግራይ መንግሥት የተሰጠ የአቋም መግለጫ። እንደሚታወቀው ባለፉት 8 ወራት ፋሽስት አቢ አህመድ ወራሪውና አምባገነኑ የኢሳያስ አፈወርቂ መንግሥትና እንዲሁም ትምክህተኛው የአማራ ክልል መንግሥት ኃይሎች እኩይ የጥፋት ግንባር ፈጥረው የትግራይን ሕዝብ ማንነት ከመድረገጽ ለማጥፋት የሚያስችላቸውን ፓኬጅ ቀርጸው ተግባራዊ ለማድረግ እስካሁን ድረስ በህዝባችን ዘንድ የደረሰውና እየደረሰ ያለውን ስነልቦናዊ፣ ሰብአዊ፣ ማቴሪያላዊ፣ ማህበራዊና ኢኮኖሚያዊ ቀውስና እንዲሁም በትግራይ ህዝብ የዘር ማጥፋት የፈጸሙና የመሩም የትግራይ ህዝብ ደመኛ ጠላቶችን የጦር ወንጀለኞችን አስነዋሪና ሰይጣናዊ ተግባርን ለዓለም አቀፍ ማህበረሰብ ለዓለም አቀፍ ሚዲያዎችና የሰብአዊ መብት ተሟጋቾች ፍንትው ብለውም አደባባይ የተጋለጠበት ወቅት መሆኑ ግልጽ ነው። ይሁን እንጂ እነዚህ የጥፋት ኃይሎች አሁንም የትግራይን ህዝብ ለማጥፋት ያስችሉኛል ያሏቸውን አስጸያፊ ተግባር ከመፈጸም ወደ ኋላ ማይሉ መሆናቸውን በግላጭ በተለያዩ መልኮች የሚገለጹ የሐሰት ወሬዎችን በመንዛት የትግራይን ህዝብ ጥላሸት የመቀባት አባዚያቸውን አጠናክረው የቀጠሉበት ወቅት ላይ እንገኛለን። በተለይም የፋሽስቱ የአቢ አህመድ ቅጥረኛ ሰራዊት በጅግናው የትግራይ ሰራዊት በዘመቻ አሉላ አባነጋ ከተደመሰሰና የከፋ ሽንፈት ተከናንቦ ሰራዊቱንና ንብረቱን ሳይሰበስብ በያሉበት ጥሎ እግር ያውጭኝ በማለት እግሩ ወደ መራው በፈረጠጠበት ማግስት የአማራ ክልል መንግስት የትምክህት ኃይሎች የአማራን ህዝብ ከትግራይ ህዝብ ጋር ደም ለማቃባት በሐሰት ፕሮፓጋንዳ ህዝቡን ያነሳሱ ይገኛሉ ብቻም ሳይሆን የአማራ ሚሊሻዎች ወደ ትግራይ መሬት እያስጠጉ መሆናቸውን ያደባባይ ምስጢር ሆኗል። የትምክህት ኃይሉ መሬት ለማግበስበስ ቅጥረኛ ታጣቂ ወደ ትግራይ ሲያሰማራም በአንጻሩም የትግራይ መንግስት ግን ለመሬት ሳይሆን ለህዝብ ክብር ቅድሚያ በመስጠት ከአማራ ህዝብ ጋር ምንም የጥቅም ግጭት ስለሌለው አላስፈላጊ ደም መፍሰስ እንዳይፈጠር ያሳስባል። በሌላ በኩል የትግራይ ህዝብ ጥቅም ለማስገበር ሲባል ተገቢና ህጋዊ እርምጃ ከመውሰድ እንደማይቆጠብም ከወዲሁ ወዳጅም ጠላትም ሊያውቀው ይገባል። ስለሆነም የትግራይ ህዝብና መንግስት አሁንም ቢሆን በትግራይ መሬትና የትግራይ ክልል ያሉ የአማራ ልዩ ኃይል ይሆኑ ሚሊሻዎች እንዲሁም ማንኛውም ታጣቂ ያለ ምንም ቅድመ ሁኔታ በአስቸኳይ ከትግራይ ለቀው እንዲወጡና በተጨማሪም የትምክህት ኃይሎች በሚነፉት ቀረርቶና ፉከራም በውል ሳይረዱ በስሜት ተነሳስተው ወደ ትግራይ ለመግባት ያሰቡ ሌሎች ተጨማሪ ታጣቂዎችም ራሳቸውን የዚህ እኩይ የጥፋት ዓላማ አባሪና ተባባሪ ከመሆን እንዲያገሉና ወደ መጡበት እንዲመለሱ የትግራይ መንግስት በጥብቅ ያሳስባል። ይህ ሳይሆን ሲቀር ግን የትግራይ መንግስት አስፈላጊውን እርምጃ ለመውሰድ የሚገደድ መሆኑን ይገልጻል። በዚህ ሂደት ውስጥ ለሚደርሰው ማንኛውም ሰብአዊና ማቴሪያላዊ ኪሳራም ጽንፈኛው የአማራ ክልል መንግስትና ሁሉም የትምክህት ኃይሎች ኃላፊነቱን የሚወስዱ መሆናቸውን በውል ሊገነዘቡ ይገባል። ትግራይ ታሸንፋለች። ክብርና ሞገስ ለተሰውት ጀግኖቻችን። የትግራይ መንግስት ሐምሌ 2 2013 ዓ.ም መቀለ ትግራይ።